የዘመን መጨረሻ ብላችሁ ጻፉ። የዘመን መጨረሻ ምልክት እስቲ አጠገባችሁ ያለውን ሰው ይዩት። አንተ ነህ እንዴ ይበሉት። ዛሬ ባንተ ነህ እንዴ? የዘመን መጨረሻ ለመግቢያ የሚሆነውን ሐሳብ ዛሬ እንማራለን። ከዛ ደግሞ ቀጣይ የሆኑ መሰረታዊ ሐሳቦችን እንነጋገራለን። የዘመን መጨረሻ የሚለው ሐሳብ በራሱ በብዙዎች ዘንድ እጅግ አነጋጋሪና አጨቃጫቂ የሆነ ሐሳብ ነው። አንዳንድ ሰዎች ሲፈሩበት፣ ሌሎች ሰዎች የሚያስፈራሩበት ሐሳብ ነው። የዘመን መጨረሻ ጋር ተያይዞ ያ ብዙ ምልከታዎች፣ ብዙ አመለካከቶች፣ ብዙ ትምህርቶች አሉ። እኛ ደግሞ ለትምርታችንና ለመንፈሳዊ ደንነታችን ይጠቅማል ብለን እናስባቸውን መሰረታዊ ሐሳቦች በዚህ ሐሳብ ላይ እንማራለን። እንዲሁ ለመነሻ የሚሆነንን የመግቢያ ሐሳቦች በዚህ የዘመን መጨረሻ ውስጥ ያሉ ነገሮችን እንከታተላለን። ባለማችን ላይ በአሁን ሰዓት እየተመለከትናቸው ያለናቸው ነገሮች በጠቅላላ የጌታችን ኢየሱስ ክርስቶስን መምጣት እንደተቃረቡ የሚያመላክቱ ናቸው። እየመጡ ያሉ እየሰማናቸው ያየናቸው ያሉ ዜናዎች፣ እየተከሰቱ ያሉ ጉዳዮች በጠቅላላ ከመከሰትና ከመሆን ባለፈ በክርስቶስ ኢየሱስ ላመነና እመጣለሁ ብሎ ተስፋ ለገባለት አማኝ ከመሬት መንቀጥቀጥ የዘለለ ከከፍተኛ የዝናብና የአየር መለዋወጥ ባለፈ እያንዳንዱ ጉዳይ መልእክት አለው። ስለዚህ ባለማችን ላይ የሆነ ያየን ያለነው ነገር የጌታችን ኢየሱስ ክርስቶስን መምጣት ከፊት ይልቅ እንደቀረበ አመላካች ነው። ብዙ ክርስቲያኖች የጌታ ኢየሱስ ክርስቶስን መምጣት በትኩረት መከታተል እንዳለባቸው አያስቡ። አማኞች ከፍጥረታዊ ሰው በተለየ መልኩ የጌታ ኢየሱስ ክርስቶስን መምጣት በትጋትና በትኩረት ሊጠባበቁት የሚገባው ነገር ነው። መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 42 ላይ ወንድማችን ኤርሚያስ እንደዚህ ያነብልናል። ማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 42 ጌታችሁ በምን ሰዓት እንዲመጣ አታውቁምና ይሄ ነገር የሱ አመጣጥ ተዘናክተ የምትጠብቀው ጉዳይ አይደለም። ንቁ አለ። እንግዲህ ንቁ፣ ጌታችን በምን ሰዓት እንደሚመጣ አታውቁምና እንግዲህ ከእናንተ የሚጠበቀው ነገር ምንድነው? ንቁ ነው፣ የነቃችሁ ሁኑ። በምን ሰዓት እንደሚመጣ ስለማይታወቅ ይመጣል ስትሉት ላይመጣ ይችላል፣ አይመጣም ስትሉት ሊመጣ ይችላል። ጠብቃችሁ ሲደክማችሁ በቃ አይመጣም ስትሉ እንዳይመጣ። ስለዚህ እያንዳንዱ አማኝ ማሰብ ያለበት ነገር ምንድነው? የጌታችን ኢየሱስ ክርስቶስ መምጣት መቼ እንደሆነ ስለማይታወቅ በንቃት ነው መጠበቅ ያለበት። አሁን ከክርስትና ህይወታችን ከረሳናቸው መሰረታዊ ጉዳዮች አንዱ የክርስቶስ መምጣት ነው። በቃ የረሳነው እኛ በጣም ብዙ ሐሳብ አለብን። ገና ብዙ ያልጨረስነው ጉዳይ ስላለ አሁን እኛ ሐሳባችን ከሰፈር ሰው በፋይናንስ እንዴት እንደምልበልጥ በምን በኩል ብንሄድ፣ በሊቢያ ነው፣ በሱዳን ነው፣ በፓኪስታን ነው፣ በአፍጋኒስታን ነው፣ አሜሪካ እንዴት እንደምንገባ፣ ልማታዊ ባለሀብት ሆነን ሜዳሊያ መቼ እንደምንሸለም እና ከዚህ ጋር ተያያዥነት ያላቸው ሐሳቦች ላይ ነው ነቃ ብለን ያለነው። ማቴዎስ ደግሞ ሲጽፍ ምን አለ? ጌታችን በምን ሰዓት እንደሚመጣ ስለማይታወቅ አለ፣ ንቁ፣ ነቅታችሁ ጠብቋል። በጣም ኮንሺየስ ልትሆኑ ከሚገባው ነገር አንዱ የጌታችን የኢየሱስ ክርስቶስ መምጣት ነው። ምክንያቱም የኢየሱስ መምጣት የዘመን መጨረሻ ድምዳሜ ስለሆነ ማለት ነው። ባይ ዘ ዌይ የዘመን መጨረሻ ወደፊት አይደለም የሚመጣው፣ ኦሬዲ ዘመን መጨረሻ ውስጥ ነው ያለ ነው። ኦሬዲ ዘመን መጨረሻ ውስጥ ነው ያለ ነው። ጌታ ይባረክ። መጽሐፍ ቅዱስም ደግሞ ለክርስቶስ ኢየሱስና ላመኑት እውነት ታማኝ ሆኖ ለሚኖሩ ለነዛ ሰዎች ብድራት እንዳላቸው ይናገራል። ጳውሎስ ሲናገር ምን አለ? የጽድቅ አክሊል ተዘጋጅቶልኛል አለ። ይህንንም የጽድቅ አክሊል
በሚገለጥበት ቀን ከጁ ረከባለው ያስረከበኛል አለው ለኔ ብቻ ሳይሆን መገለጡ ለሚጠባበቁ ሁሉ ነው አለ ስለዚህ የክርስቶስ ኢየሱስ መምጣት ለአማኞች ሽልማት ይዞ ይመጣል ለማኞች ሽልማት ይዞ ይመጣል ስለዚህ ያሳለፍናቸው ጥቂት አመታቶች ደግሞ ዓለማችን ከበፊቱ ይልቅ ከድጡ ወደ ማጡ የወረደች እንደሆነ አመልካቾች ናቸው እየተፈጠሩ ያሉ እየተከሰቱ ያሉ እየሰማናቸው ያሉ ጉዳዮች ዓለም በቴክኖሎጂና በተለያየ ዕውቀት እየተመነደገች እንደሆነ ብቻ ሳይሆን እያበደችም እንደሆነ የሚናገሩ ጉዳዮች ናቸው ችግሩም ጥያቄውም ከትላንት ይልቅ ዛሬ እየጨመረ እየሄደ ስለሆነ ማለት ነው አንዳንዶች አሁን ያለንበትን ሁኔታ የአዲስ ዓለም ስርዓት ኒው ወርልድ ኦርደር የተፈጠረበት ነው ይላሉ አሁን ያለንበትን የዓለም ጉዳይ ሲተነትኑ ዓለም አዲስ ስርዓት ውስጥ ገብታለች ይላሉ ኒው ወርልድ ኦርደር ውስጥ ገብታለች ወይም ተጀምሯል ሌሎች ደግሞ በፍጹም ሰው ከቁጥጥር ውጪ ሆኖ ለመጨረሻ ወደ ሌላው የጥፋት ፍጻሜ እየሄደ ነው ከሰውነት ወጥቶ ወደ እንስሳነት እየተለወጠ ነው ብሎ ይላል አሁን ዓለም ያለችበት ነባራዊ ሁኔታ በተለያየ መንገድ ሰዎች ይተነትናሉ ስለዚህ ቀን በቀን በጆሮአችን የምንሰማው ነገር እጅግ አሳፋሪና ዘግናኝ ጭካኔ የተሞላባቸው ጥፋት የተሞላባቸው ነገሮች ናቸው በየቀኑ የምንሰማው በአሁን ሰዓት ያለ የሰው ልጅ በጠቅላላ አንድ ጥያቄ ያለበት በውስጡ አሁን ኢንትሮዳክሽን እየተናገርኩ ያለሁት እስካሁን አይደል ሙቀት ነው ምንድነው ያልኩ ነው ገና ላስተምር ማለት መልእክት ነው አቤት ልናገር ነው ያልኩ ነው ስለዚህ አሁን ሳወራ ቀጥዬ ላወራ ነው ያልኩ ስለዚህ በደንብ ስሙ በእያንዳንዱ ሰው ሀብታም በለው ደሃ በለው ነጭ በለው ጥቁር በለው የተማረ በለው ያልተማረ አይምሮ ውስጥ ባለስልጣን በለው የታጠቀ ተጥቄ ፈጣ ያንዳንዱ ቆብ ይወጣለት ያልወጣለት የሚጠብቅ ጠቅላላ አይምሮ ውስጥ አንድ ጥያቄ ያለበት ቀጣዩ ነገር ምን ሊሆን ይችላል የሚል ስልጣን ይዘው በስልጣናቸው ላይ እርግጠኛ አይደሉም ብዙ ሰዎች ገንዘብ ይዘው በገንዘባቸው ላይ ራሱ እርግጠኛ አይደሉም ቀጥሎ ገንዘቡ ሊቀጥልና ላይቀጥል እርግጠኛ አይደሉም አሁን ሀብታም የነበረ ጠዋት ከሰዓት ሀብታም የማይሆንበት ዓለም ላይ ነው ያለነው እየሰማችሁ ነው ቻው ያላችሁትን ሰውዬ ነገ ቻው ማለት ማትችሉበት አቤት መጨበጥ አቅቶት እጁ ማለት ነው ስለዚህ በእያንዳንዱ አይን ሰው አይምሮ ውስጥ አንድ ጥያቄ አለ ቀጣዩ ነገር ምን ሊሆን ይችላል ከፊት ያለውን ዘመን ደግሞ በእርግጠኝነት መናገር የሚችሉት የኮከብ ቆጣሪዎች አይደሉም ከፊት ስላለው ነገር በእርግጠኝነት መናገር የሚችሉት የፖለቲከኞችም አይደሉም ከፊት ያለው ነገር በርግጠኝነት መናገር የሚችለው መጽሐፍ ቅዱስ ነው አሜን መጽሐፍ ቅዱስ ነው መጽሐፍ ቅዱስ በርግጠኝነት ስለ ሰው ዘርና ስለዚህ ዓለም መጨረሻ እርግጠኛ የሆነ ማብራሪያ ይሰጣችኋል ቀጣዩ ጉዳይ ምንድነው ብላችሁ ማወቅ ከፈለጋችሁ ሰዎች የሚቀጥለው ጉዳይ ምንድነው ብለው ማወቅ ከፈለጉ መምጣት ያለባቸው ወደ መጽሐፍ ቅዱስ ነው መጽሐፍ ቅዱሳችን የሰው ዘር ታሪክና የዓለም መጨረሻ ምን እንደሆነ ዝም ብሎ በድፍኑ የሚያስቀምጥ መጽሐፍ ሳይሆን በተብራራ መልኩ ስለሚቀጥለው ዘመንና ጉዳይ ያብራራልናል። መጽሐፍ ቅዱሳችን ትክክለኛ እንደሆነ ካረጋገጡልን ነገሮች መካከለ አንደኛው ታሪክ ነው። ታሪክ በመሆኑ ምክንያት መጽሐፍ ቅዱሳችን ትክክለኛ መሆኑን አረጋግጦልናል። በመጽሐፍ ቅዱሳችን ውስጥ ደግሞ የተፈጸመና አልተፈጸመ ትንቢት አለ። መጽሐፍ ቅዱሳችን ሙሉ በሙሉ ማለት ይቻላል የትንቢት መጽሐፍ ነው። ለምሳሌ ድንግል ትጸንሳለች ወንድ ልጅ ትወልዳለች ኦሬዲ ወልዳለች። ከዚህ በኋላ ምን ተጠብቀው ድንግል ይለም? አቤት። ስለዚህ በመጽሐፍ ቅዱስ ውስጥ ያለው ትንቢት ለሁለት እንከፍላለን። የተፈጸመና አልተፈጸመ ትንቢት ብለን ለሁለት እንከፍላለን። የተፈጸመው ትንቢት አያሳስበንም ኦሬዲ ተፈጽሟል። ያልተፈጸመው ትንቢት ግን ያጣው ያሳስበናል ስለሚመለከተን ማለት ነው። ይሰማችሁ ነው ወይ? ታስተውሳላችሁ በማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 1 ላይ ደቀ መዛሙርቱ ከ2000 ዓመታት በፊት እንደዚህ አሉት።
ንገረን የመምጣትህና ያለም ፍጻሜ መቼ ይሆናል አሉት። ንገረን የመምጣትህና ያለም ፍጻሜ መቼ ይሆናል? የመምጣት ነገርና ያለም ፍጻሜ እናንብበው። ማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 1 እርሱም በደብረ ዘይት ተቀምጦ ሳለ አንድ ላይ እናንብብ 1 3 እሺ ቀጥሉን አንብቡ እሺ ምን እሺ ንገረን እሺ የመምጣትና ምልክቱ። ስለዚህ አሁን መምጣቱና ያለም መጨረሻ ምልክት አለ። መጽሐፍ ቅዱስ በዚህ ቀን መጣለው አይልም። ጌታ ኢየሱስ በዚህ ቀን መጣ በ2000 ሚሊኒየም መጣለው አላለም። በ3000 መጣለው አላለም። ስለ መምጣቱ ሲናገር ከአብ በቀር የሚያቀልም ማለትና ሲናገር ግን እንደዚህ አለ። እነሱም የጠየቁት ምልክቱን ንገረን የመምጣትና ያለም መጨረሻ ምልክቱ ምንድነው አሉ። እሺ ቀጥሉ አንብቡት 3 ኢየሱስ መልሶ እህ እሺ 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 ቀጥሉ እህ እሺ እሺ እነዚህ ሁሉ የምጣር ቀጥሉ እሺ እህ እሺ እህ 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 እሺ እህ እሺ ቀጥሉ እህ እሺ ምን ይሰበካል? የመንግስቱ ወንጌል ይሰበክ በዛን ጊዜ by the way የመንግስቱን ወንጌል የምትሰብክ ቤተክርስቲያን የክርስቶስን መምጣት የምታፋጥነች ጌታ ይባረክ። እሺ በዚህ ቦታ ይሄን ነገር ስትመለከቱት የምትረዱት የምትገነዘቧቸው ነገሮች አሉ። ጌታ ኢየሱስ ክርስቶስ ሌላ ተጨማሪ የተናገረው ነገር ምንድነው? ማቴዎስ ወንጌል መጽሐፍ ምዕራፍ 24 አይደል ያላችሁት? ቁጥር 37 ምን ይላል? ቀጥሉን አንብቡት። የኖ ዘመን እንደነበረ የሰው መምጣት። ስለዚህ አሁን የክርስቶስ መምጣት ዘመኑ የኖ ዘመንን ሲመስል ነው። የኖ ዘመን እንደነበረ ልክ እንደዚሁ ሲሆን የሰው ልጅ ይመጣል አላችሁ። የኖ ዘመን ምን ይመስል ነበር? የኖ ዘመን ምን ይመስል ነበር? ዘፍጥረት መጽሐፍ ምዕራፍ 6 ቁጥር 5 አሁን መነሻ ፊራል ጥቅሶች ነው ያነሳን ያለ። የኖ ዘመን ምን ይመስል ነበር? የኖ ዘመን ምን ይመስል ነበር? እስክሪብቶና ወረ እንትን ያዛችሁ መጽሐፍ ቅዱሳችሁ ላይ እኔም ነግራችሁ ላይ ቦታ ላይ ታሰምራላችሁ። አሁን እንደዚህ ነው። ኢየሱስ የመምጣቱ ነገርና የዘመኑ መጨረሻ ምልክት ምንድነው ከተባለ ልክ የኖ ዘመንን የሚመስል ቀን የሚመስል ዘመን ሲመጣ ክራይስት ሊመጣ ነው። እሺ ምን ይላል? ቁጥር 5 እግዚአብሔርም ቀጥሏ ምንድነው ያየው? እግዚአብሔርም ተናገሯ እግዚአብሔርም አያችሁ አሁን የኖ ዘመን መልኩ የሰው ክፋት ነው። አየነዋ ቆይ ምታየው ነገር ኮነ መልክ እንደዚህ አይተ ይጠይም ነው ተላል አይደል? የኖ ዘመንን መልክ ይመስላል አለ። የዘመን መጨረሻ መልክ የኖ ዘመንን መልክ ነው የሚመስለው። ማቴዎስ ወንጌል ምዕራፍ 24 ቁጥር 37 የሚናገረው እምመጣው ዘመኑ የኖ መልክን ሲመስል ነው አለ። የኖ ዘመን መልክ ምን እንደነበር የሚመስለው
የኖህ ዘመን መልክ የሚመስለው ዘፍጥረት መጽሐፍ ምዕራፍ 6 ቁጥር 5 እግዚአብሔር ሲያየው ያየው አይነት መልክ ነው። ያየው ደግሞ አሁን መልኩ ነው። ከኔ ጋር ናችሁ? አሁን ተመልከቱ። የኖህ ዘመን መልክ መልክ በመታየት ነው። መልክ በመዳሰስ ነው። ቀይ ነው ልጅ ትላል? አቤት እንደዚህ ብለ ምናም ብለ ሰልካካ ነው ትላል? ትላለው አሁን መልክ ነው አይደንቲፋይ እየለያለው። አቤት እንደዚህ ረጅም ነው እንዴ ትላል? መልክ በመታየት ነው የሚመጣው። ለምንድን ነው በመታየት ነው የሚመጣው አልኳችሁ? ዘመኑ የኖህ ዘመንን መልክ ሲመስል ያ ዘመን የኖህ መልክ ዘመንን ሲመስል ማለት መልክ አይደንቲፋይ የሚደረገው በማየት እንደሆነ ዘፍጥረት መጽሐፍ ምዕራፍ 6 ቁጥር 5 ላይ ሲዝመቱ አየ የሚለው ነው መልኩ። አየው እግዚአብሔር ምን አየ? አንብቡታ ቁጥር 5 የሰው ክፋት በምድር ላይ እንደበዛ። አሃ አሁን ሚታይ ነገር ነው መልክ። ስለዚህ የሰው ክፋት እና የልብ ምኞት ማለት ነው። ስለዚህ አሁን ሰው ያለው ክፋቱና የልብ ምኞት የኖህ ዘመንን አይነት ክፋትና የልብ ምኞት ነው። ከኖህ ዘመን ክፋትና የልብ ምኞት ጋር ከተመሳሰለ በቀመጣሉ አለ መጣለዋል። ተመልከቱ ማቴዎስ ወንጌል መጽሐፍ ምዕራፍ 24 ከቁጥር 1 ጀምሮ መላውን መጽሐፍ ስታነቡት ስለ መምጣቱ የዘመኑ መልክ የዘመኑ ምልክት ይናገራል። ምን ይላል? ህዝብ ይላል በህዝብ ላይ መንግስትም በመንግስት ላይ። ይሄ ህዝብ በህዝብ ላይ የሚለው ትክክለኛው ትርጉም ነገደ ዘር በነገደ ዘር ማለት ነው። ነገደ ዘር በነገደ ዘር ላይ ማለት ነው። አንዱ ዘር በሌላው ዘር ላይ የሚነሳበት ጊዜ ያን ስታይ ልመጣ ነው ይላል። ቆይ ይላችሁ ጦርነት አንዱ መልክ ነው አለ። አንዱ መልክ ነው አለ። አሁን በስተኛው ክፍለ ዘመን ላይ ነው ያለነው። 20ኛ አይደል እንዴ? 21ኛ ላይ ነን። በ21ኛው ክፍለ ዘመን ላይ ነው ያለነው። በዘመናችን በየለቱ ከምንሰማቸው ዜናዎች አንዱ ጦርነት ነው። በ20ኛው ክፍለ ዘመን ውስጥ ቀይ መስቀል ሪፖርት እንዳደረገው ከሆነ 100 ሚሊዮን ህዝብ በጦርነት ሞቷል። 100 ሚሊዮን ማለት የኢትዮጵያ ህዝብ ማለት ነው። አሁን ያለው የኢትዮጵያ ህዝብ ቁጥር 105 ሚሊዮን ነው ተብሎ የሚታሰበው። ኦልሞስት የኢትዮጵያ ህዝብ የዛሬውን ቁጥር የሚያክል በአንድ ክፍለ ዘመን ውስጥ ሞቷል በጦርነት። ዜናውን ስትከፍቱት ጠቅላላ የሚያወራው ስለ ጦርነት ነው። ይሄ በ20ኛው ክፍለ ዘመን ብቻ የሆነ ነው። ጦርነት እስከ እንደ አውሮፓ አቆጣጠር እስከ 1941 ዓመተ ምህረት ድረስ አካባቢያዊ ይዘት ነበረው። ከ1941 በኋላ ግን ዓለም አቀፋዊ ይዘት ነው ያለው። ከ1941 ዓመተ ምህረት በኋላ ነው አንደኛ ዓለም ጦርነትና ሁለተኛ ዓለም ጦርነት የተከናወኑት። እንደረፓና አቆጣጠር ከ1993 ዓመተ ምህረት በኋላ ብቻ 29 ታላላቅ ጦርነቶች ሆነዋል። ከሁለተኛ ዓለም ጦርነት በኋላ 23 ሚሊዮን ሰዎች በጦርነት ሞተዋል። በአንደኛው ክፍለ ዘመን ቴክኖሎጂ በጣም ተራቋል፣ የሰባዊ መብት አመለካከት በጣም አድጓል ተብሎ እየታሰበ የረቀቀው ቴክኖሎጂና የተፈጠረው የሰባዊ መብት አስተሳሰብ ግን የጦርነቱን መጠን ከመቀነስ ይልቅ እየጨመረው ነው ይሄዳል።
ጌታ ኢየሱስ የዛሬ 2000 ዓመት ሆኖ ነገራይ ህዝብ በህዝብ ላይ መንግስትን በመንግስት ላይ ይነሳል። ህዝብ በህዝብ ላይ ማለት የሆነ የቀበሌ ገበሬ ማህበር ህዝብ በሆነኛው ቀበሌ ገበሬ ማህበር ይነሳል ማለት ሳይሆን ነገደ ህዝብ በነገደ ህዝብ ላይ ይነሳል ማለት ነው። ያንዱ ነገድ በሌላው ነገድ ላይ ዘር በዘር ላይ እየተቆጣጠሩ የእንትና ዘር ነው የእንትና ዘር ነው ያሉ ይነሳሳሉ። ህዝብ በህዝብ ላይ ማለት ይሄ ነው እንጂ ዝም ብሎ ህዝብ በህዝብ ላይ ምን ማለት ነው? ህዝብ በህዝብ የህዝብ መኪና ማለት ከሁለተኛው ዓለም ጦርነት በኋላ 21ኛው ክፍለ ዘመን ላይ መተን ከሁለተኛው ዓለም ጦርነት በኋላ 23 ሚሊዮን ህዝብ ሞቷል በጦርነት። በመሰረቱ የጦርነት ዋና ጀማሪዎችም አድራጊዎችም ባንኮች ናቸው። የጦርነት ፈጣሪዎች ራሳቸው ባንኮች ናቸው። በዓለም ላይ ተላላቅ የሆኑና ታዋቂ የሆኑ ባንኮች በሚቀጥለው ሳምንት አሳያቸዋለሁ እንዴት ጦርነትን ፕሮዲስ እንደሚያደርጉት። ትርፋማም የሆኑት በመሰረቱ ባንኮች ሲያበድሩ ነው ለመንግስት። በአለም ላይ በገንዘባቸው አም ስትሮንግ የሆኑ ባንኮች አሉ። ስለዚህ አንዱ ሀገር አንዱን ሀገር እንዲወጋ ያበድራል። የተደበደበው ሀገር ሊቀጥሎ ለመደብደብ እንደገና ይበደራል። ወርቅን እንደመያዣ ተጠቅመው የሚያዋጉት ጦርነት ቢዝነስ ነው። ቢዝነስ ነው ጦርነት። በኢየሱስ ስም የምትለው ጉዳይ ቢዝነስ ነው። በዓለም ላይ ለመነደጉት ረቀናል ብለው ላሉት ሁቱና ቱሲ ሲዋጉ የሆነ አፍሪካ ክፍል ዳርፉርና ሱዳን ሲዋጉ ክላሽንኮቭ ገዝተው ነው የሚዋጉ። ስለ ዓለም የሰብአዊ መብት በጣም ይመለከተናል የሚሉ እና አሜሪካ እና ሩሲያ ያመረቱትን ታጥቀው ነው የሚዋጉት። በጓሮ የሸጡላቸዋል፣ በፊት ለፊት ያደራድሯቸዋል። ጦርነት ቢዝነስ ነው። ይሄንንም ቢዝነስ እንዲነግዱለት ደግሞ አውሬው ያደራጃቸው ቢዝነስ ማኖች ነው የሚሰሩት። አስፈላጊ የሆነ መፈንቅለ መንግስት ሲጀመር የባንክ ትራንዛክሽናቸው ሲቀዘቅዝባቸው ሆን ብለው ጦርነት ይቀሰቅሳሉ። ጋዳፊ በህይወት ያለ አንድ ሊቢያ ዜጋ ያለው ሰው ሲያገባ 50 ሺህ የነሱን ሀገር ብር ለሃኒሙን ይሰጣዋል። አሁን እንኳን አይደለም 50 ሺህ የሚበላው ነው ያጣው። እንደዚህ አይተው የዓለምን ባንክ የሚመሩት ሰዎች እንደዚህ አይተው እንቅስቃሴያቸው ከቀዘቀዘ በቃ ጦርነት ይቀሰቀሳል። ምን ነው አሁን የዓለም መንግስታት እንደው ቢስማሙ ጦርነት አቆም መጣቁ? አሁን ሶሪያ ላይ ያለ የሚያልቀጻ ንጻ ነው ቢዝነስ ነው። ለምን ይቆማል? ራሽያን በበኩላት ነግዳለች፣ አሜሪካንም በበኩላት ያንዳንዱ ቢዝነስ ነው ዘሚሰራው። እኔ ሌላ ነገር ውስጥ ገባው እንዴ? እንማራለን ቀጥለ ጻፉ። ምንድነው ምን ጽፋትሉ? ህዝብ በህዝብ ላይ የጦርነት ወሬ ተሰማላችሁ አለ። የጦርነት ወሬ ተሰማላችሁ። በአንድ ክፍለ ዘመን 100 ሚሊዮን ህዝብ ነው የሞተው። በአንድ በሃያኛው ክፍለ ዘመን ብቻ። ቀላል ቁጥር አይደለም ይሄ። አሁን ራስ እኮ ያነየው ክፍለ ዘመን ሳል ከ23 ሚሊዮን ደርሰናል። ገስግሰን ምን አቋርጠው። አሁን ጌታ እንደዚህ ንገረን የመምጣትህን ነገርና ዓለም መጨረሻ ብሎ ሲሉት መልክ ነገራቸው። ህዝብ በህዝብ ላይ መንግስት በመንግስት ላይ የጦርነት ወሬ ተሰማላችሁ፣ አሰተኛ ነቢያቶች ይመጣሉ መልኩን ነው። አሁን ስለዚህ ስለ ዘመን መጨረሻ ስትማሩ የምንማረው አንድ ጉዳይ መልኩን ነው። መልኩን ነው። ለምሳሌ ሌላው ወንጀል ነው። ወንጀል ስለ ወንጀል ነው የተናገረው ጌታ ኢየሱስ። ስለ ወንጀል ነው የተናገረው።
bounce at balam la yetas fafa kale nager andenya wenjel ona tushat badam simuñ bagita ye የባህሪ ጥናት ምሁራኖች ሲናገሩ እንደዚህ ላሉ ባጠኑት ጥናት መሰረት በአሜሪካ ውስጥ የሚኖር አንድ ህጻን ልጅ 15 አመት እስኪሞላው ድረስ 35000 የግድያ ፊልሞችን ያያል 200000 አሰቃቂ ወንጀሎችን ይመለከታል በ15 አመት ውስጥ 200000 አሰቃቂ ወንጀሎችንና 35000 የግድያ ፊልሞችን ይመለከታል ስለዚህ እስከ 15 አመት የተጠቀጠቀበት ይሄ ጉዳይ በፊልም እቤታቸው ሶፋ ላይ የነገሰው ጉዳይ በ18ኛው አመቱ ላይ በአካል ሲገለጥ የሚያስገርም አይደለም። በልጅነታቸው ሲገባ የነበረው ጉዳይ አረጋቸው። ባህሪን ከሚሰሩ ነገሮች መካከል እኮ አንዱ ፊልም ነው። አቤት ዛሬ ጧት ለዊ ጮኸ። አብሉ ጮኸ። ለካ ካርቶን ፊልም ላይ ከሚያያቸው ወንጀል ኢቭን ካርቶን ፊልም ውስጥ ራሱ ወንጀል ገብቷል ሲገዳደሉ ነው ያዩት ስለዚህ አንድ አሜሪካ ይወጣት ዝም ብሎ ክላሽ ገዝቶ ትምርት ቤት ገብቶ ቢያርከፈጥፍ ምንም አይመስለው ፊልም እየሰራ ነው የሚመስለው በዚህ ሰዓት በአሜሪካን ሀገር በጣም ታዋቂና ሀብታም ባለጠጋናቸው የሚባሉ ሰዎች ያሰቃቂ ወንጀልና የደም ማፍሰስ ፊልሞችን የሚሰሩ ሰዎች ናቸው በጭካኔያቸውና በማስፈራራታቸው በጣም የሚታወቁ ሰዎች ናቸው ሌተስት መኪና የሚነዱት ስለዚህ ጨካኝ መሆን ሌተስት መኪና እንደሚያስነዳ ነው ልጁ ፊልሙን ያየ የሚያድገው ታዋቂ የመሆን ፍላጎት ነው ያዳበረበት የሚያድገው ምን ነው እኛ ራሳችን እኮ ምን እነሱን ትላለኛ ኮንድ ፊልም አይተን 5 ሳንቲም ከፍለን ድሮ ከዛ በኋላ ወደ ቤት ገብተን ድንጋይ አነሳ ድንጋይ አንስተን ቁጭ አላለሳም ደግሞ ድንጋይ አንስተን እንደ እዛ ላይ እንዳዩ እንደ ጂሚ ጠላቶ ነው የሚሰራበት ጂሚ አክተሮ ነው የሚሰራበት ተብለ ጂሚ እንትን ሹል ጫማ አድርጎ የሚሰራበት ቋም ምናምን ተለ ኢምፕሮቫይ ያሳዩዋል ከዛ በኋላ እሱ ነው ያለው በለ በቃ ስፖርት በለ በቃ ምክንያቱም በቴሌቪዥን ታይም ያሳለፈን ብቻ ሳይሆን ባህሪ የገዛ ነው ባህሪ የገዛ ነው እኮ ይሄ ትምህርት ስንማር በስታቲክስ ነው የምንማረው በስታቲክስ እንቀጥላለን ስታቲክስ አሁን ይታይ 35000 የነፍስ ግድያ ፊልሞችን ያያል 15 አመት እስኪሞላው እኛ ቤት አንድ ትንሽ ልጅ ነበር እናቴ የምታሳድገው ለምባለ ጨለማ ውስጥ ሆረር ፊልም ያያል እኔ በመብራት ማላየውን እኮ ከዛ ስትገባ ብሎ አሁን ይበላታል ዝምበል ይላል ትንሽ እኮ ይበላታል ብሎ በጨለማ አትረብሽ ብሎ ነው የሚያየው 35000 የግድያ ፊልሞችን አይቶ 200000 ወንጀሎችን አይቶ ወንጀል ላይ ነው የማይሰራው ዘብሎ ከጥርስን ሲያራግፍ ጀግና የሆነ ነው የሚመስለው ቀጥሎ በቃ ሆሊውድ የሚገባ ነው የሚመስለው እስር ቤት የሚገባ እኮ አይመስለው አላያቸውም ዲሰፈር ውስጥ ምናምን ይያሉ ሲሄዱ ወቀበልሲ ወቀ